ያልተፈጠ የተላጠ ደግሞ አሁን ልጠቀም ነው። ሎሚ ነው እንደነገርኳችሁ፣ ሁሌ ሎሚ ስለምኖር ቤቴ ተጎምዶ ነው የሚገኘው። ጠዋታን ማታ እያልኩ እጠጣለሁ ማለት ነው። ሎሚ አለኝ፣ ግማሽ ማር አለኝ። ማር እቃ ላይ ነበረ፣ ግን የሆነ እንዲሰርግ አልወጣልኝም እና ከይቃቶች ሲያረኩት ትዳናለሁ። እና ሶስቱንም ነገር ደግሞ እንዴት አድርጌ እንደምጠቀም ላሳያችሁ። እና እንዲህ እያደረጋችሁ ቦርጭ ያሰጋችሁ ሰዎች በቀላሉ መጥፋት ይቻላል ማለት ነው። ጥቁር አዝሙድ ይደረጋል። እኔ ግን አሁን ጥቁር አዝሙድ ማድረግ አልችልም፣ ምክንያቱም አጠባለሁ ገና። ስለዚህ የምትችሉ ሰዎች ጥቁር አዝሙድ በጣት የምትችሉ ሰዎች ከጥቁር አዝሙድ ጋር እንዴት ትጠጡ በጣም አሪፍ ነው። ምክንያቱም እኔ እንዴት እንዳወቅኩ ታውቃላችሁ? መዳሜ ድሮ የምሰራበት የነበረች ቤት ሴትዮዋ እስካሁን እናወራለን። የሚገርም ነው። ለየት ያለች አረብ ናት እና ምን ብትለኝ ጥሩ ነው በቪዲዮ እያወራ እንደ አንቺ ምንሽ እንደ ከሰሽ በሰላም ነው እንዲ ስላት፣ ወይ እኔ እኮ መቀነስ ፈልጌ እንዲ አረኩኝ አለች። ምን አረግሻ አኳል ጀንዝቤል ካሙን ነው የሚባለው ማለት ጥቁር አዝሙድ ጠጣለው እንዲ አርጌ ጠጣለው። እና አንቺም እንዲ እያረግሽ ከጠጣሽ ውፍረትሽ ይጠፋል እና እያጠባሽ ከሆነ ደግሞ ጥሩ አይደለም እንዳትጠጪ አለችኝ። አሁን ግን እያጠባው ጅንዝቤል እና ሊሙን ብቻ በጠጣ ይሆናል ብላት ምንም አይልም፣ ግን ትንሽ ሊያጣጥሎ ይችላል አለችኝ ልጁን። ቢሆንም ግን ልጄ ዞር ሁሌ አይደለም፣ አሁን ግን እንትን እያለ ስለሆነ ግማሽ ለሆነ ልጄ ሁሌ አይደለም የሚጠባው፣ አልፎ አልፎ ነው እንደ ዱር አይደለም። አሁን አመት ሊሆነው ስለሆነ ጨምቋለሁ ላይ ስለሚቀዳበት ችግር የለውም። ማሩን እንደዚህ አድርጌ እንደዚህ አድርጌ ወስዳለሁ። እንደዚህ አድርጌ ደግሞ ሰርፋለሁ ማለት ነው። እንዲህ አድርጌ በማንኛውም አይነት ሻይ እጠጣለሁ ማለት ነው። በአረንጓዴ ቢሆን ይመረጣል። አረንጓዴ ሻይ ማግኘት ካልቻላችሁ ደግሞ በየትኛውም አይነት ሻይ መጠጣት ይቻላል ማለት ነው። ሻይ አለኝ እዚህ ጋር። የሻይ ቅጠል ቢያንስ እስከ 5 ደቂቃ እዛ ውስጥ መቆየት አለበት። ያሳያችሁ እንደዚህ ሆኗል። እንዲያድግ እጠጣለሁ ማለት ነው። ማሩ እንደዚህ ባይ ዘ ወይ ይሄ ቢዮ ማር ነው። ከቻላችሁ ቢዮ ተጠቀሙ፣ ካልቻላችሁም ደግሞ ችግር የለውም። ማር ተብሎ የተሰራውን ማንንም ነገር መጠቀም ይቻላል። እንዲህ እያደረግን ከመተኛታችን በፊት እና ጠዋት ጠዋት ደግሞ ከቁርስ በፊት እንዲህ ስንጠጣ የምር በጣም አሪፍ ነው። እኔ ራሴ የሚገርማችሁ በጣም ለውጥ አለው ማለት ነው። የኔ ቦርጭ ትንሽ እየቀነሰ ነው። ቢያንስ እስካሁን 6 ኪሎ ምናምን እየቀነስኩ ነው ከበፊቱ ማለት ነው። አሁን በፊት በጣም እንትን እየከነበርኩት ማለት ነው። እንዲህ እያደረጋችሁ ሞክሩ። ከቻላችሁ ደግሞ ጥቁር አዝሙድ አድርጉበት። የሆነም ነገር አለ እስቲ ደግሜ ጠይቄያት አመጣለሁ። በጣም በቶሎ እና በፍጥነት እንዲጠፋ ከፈለጋችሁ ማለት ነው። ይሄ ግን ቀስ እያደረገ ሊያጠፋልኝ እየቻለ ነው ማለት ነው። እየጠፋልኝ ነው። ምክንያቱም ሁሉ ነገር ዛሬ አድርገን ዛሬ አይጠፋም፣ ቀስ ብሎ ነው ማለት ነው። እንደሚመጣ ቶሎ እንደሚመጣ ቶሎ አይሄድም። እኛ ደግሞ በትዕግስት ቀስ እያለን ማጥፋት ነው ማለት ነው። ስላያችሁልኝ በጣም አመሰግናለሁ። ፕሊዝ ሰብስክራይብ አርጉልኝ፣ ሼር አርጉ፣ እስቲ ኮሜንት ጻፉ፣ ሼር አርጉ ለጓደኞቻችሁ። በተረፈ በጣም ነው የማመሰግናችሁ፣ ውድድ ነው ማድረጋችሁ። እስከሚቀጥለው ቪዲዮ ቸር እንሰንብት። መልካም ሰንበት። ቻው።